بسم آب وولد ومنفس كردوس أهدو أملاك أمين تدراتشو بكسوس بسامة يسفرا بمنفساوي بركات هلو زيابير يباركاتشو ساقاو نتفت الربات رقو يساتاتشو مرتن يقنن اللاتشو قد انت زمن جمرو كاباتو ساتشن زمن جمرو يتامن أملاك من نانتنا ببيتاتشو تابنو ينجزي ساتاتشو بقونتو ميسكرماتشو چرنتو ميسجرنكاتشو بفكرو ملاتي متنورو لسماياوي ترين تكافوشن رتونو بمسكالو سرا ود آب يقرماتشو ود آباتو منغستي فلساتشو مدانيتي يسو كرسوس مدانيتي وناتشو لاتشو اندامن قوياتشو مدانيتاتشن كسمايا آباتو كاب كياو منفسوغا سمو بروك مسكونيون إذا لجوج كيف حسابن ماشرنا في نيتن دمي تشال عندنا ناسابوشن ما كفلاتشو إذا بير فقادو هونو هين قال ستونا الزاري نقدي حساب يسو لج تلق ستوتانو حساب تلق يسو لج ليونتنو إذا بير بمدر لك سراتشو هلو بمدر كمينورو يتلي يمدرغن حسابنو ማሰብ መቻላችን ነው ሰሞኑን በነበረንም ትምርት እንደተነጋገርነው ሐሳባችን እንዴት ሰማይ ሰማያት ድረስ ሊሄድ እንደሚችል ጥልቁ ድረስ እንደሚሄድ ቤት ተቀምጠን ዓለምን እንደምንዞር በጣም ትልቅ ቦታ ትልቅ ዓለማት ከጠፈር በላይ ወዳለው ሰማይ እንኳን በእምነት ሐሳብ እንደሄድን በዚህ ልክ የሰፋና የሚዘረጋ ትልቅ ጸጋችን ነው ሐሳብ እንግዲህ ሐሳብ ከልባችን ነው የሚመነጨው በውስጣችን ባይምራችን ውስጥ ነው የሚሰራው እንግዲህ ሰዎች ከተመገቡት ተነስተው ሐሳብን ያስባሉ በውጭ ከሚገባው ከበጆራቸው ከሚገባው ባይናቸው ከሚገባው በስሜት ህዋሳቶቻችን በኩል ከሚገቡ እንዲሁም በውስጣዊ ስሜታችን በኩል ከሚመጡ ከሚመነጩ የስሜት አካሎቻችን ሐሳብ ተሰብስበው ይመጣልና ይህ ሐሳብ በጎም ወይም ደግሞ በተቃራኒው ሆኖ ሊመጣ ይችላል በተለይ ደግሞ እኛ ክርስቲያኖች እንደመሆናችን መጠን ክፉ የሆኑ ሐሳቦች ጎጂ ሐሳቦች ከኛ እንዲርቁ አጥብቀን መፈለግ እንዳለብን እናውቃለን ስለዚህ ክፉ ሐሳብ እንዴት ነው ውስጣችን እንዳይገዛው ህይወታችንን እንዳይመረዘው መቆጣጠር የምንችለው እንዴት ነው እንከላከለው የምንችለው የሚለውን በደንብ ነገር ማወቅ አለብን ሐሳብ ትልቅ ሆነ መልካም ሐሳብ ቅዱስ ሐሳብ ትልቅ ሆነ በእምነት ሰማይ ሰማያት የሚደርስ ሆነ ክፉም ሐሳብ እግዚአብሔር ፊት እንደሚደርስ ማወቅ አለብን ስለዚህ ክፉ ሐሳብን ጉልበት በሚገባ ማወቅ አለብን ምንድነው ክፉ ሐሳብን እንዴት ልንከላከለው እንችላለን ምንስ ነው ክፉ ሐሳብ ጎጂ የሆነው ራስንም የሚጎዳ ሌሎችን ሰዎች የሚጎዳ የእግዚአብሔርን ሐሳብና ፈቃድ የሚቃረን አንዳንዴ ራሳችንን የምናፍርበት ማለት ነው ክፉ ሐሳብ የሚባለው የሰው ልጅ ይሄን ክፉ ሐሳብ ማሰብ የጀመረው ክፉና ደጉን ከሚያሳውቀው ዛፍ ከበላ በኋላ ነው ክፉና ደጉን የሚያሳውቀው ዛፍ ክፉ ሐሳብንም ጀመረ አብሮ ውስጣችን እንዲቀመጥ አድርጓል ስለዚህ ክፉ ሐሳብ የሚባለው ሆኗል እሱ ክፉ ሐሳብ ደግሞ ውሳናችን ላይ ተጽዕኖ ያመጣል እናስበው ሐሳብ ንግግራችን ላይ ውሳናችን ላይ ተጽዕኖ ያመጣል ኑሯችን በንግግራችን የሚበላሽው ከልባችን ከሚወጣ ሐሳብ ነው የሰው ልጅ ልቡ ከልቡ ሞልቶ የተረፈው በአፉ ይገለጣል ብሎ ጌታ ኢየሱስ እንዳስተማረው ምናስበው ክፉ ሐሳብ ንግግር ይሆናል ስለዚህ ንግግራችን ደግሞ በጣም ጎጂና ሰዎችን እና በዙሪያችን ያሉ ሰዎችን የሚያጠቃ ይሆናል እንደዚህም ክፉ ሐሳብ ደግሞ መጥፎ ሐሳቦችን እንድንወስድ ያደርገናል ስለዚህ ክፉ ሐሳብ ለይተን በሚገባ አስመረንበት ለናው ይገባል እንዴት አድርገን ነው ክፉ ሐሳብን እንንቃወመው ሚለውስና ክፉ ሐሳብን ለመቃወም በመጀመሪያ ክፉ ሐሳብ የሚባለውን በራሱ ለይቶ ማወቅ ያስፈልጋል ብዙ ጊዜ ክፉ ሐሳብ የሚያስቡ ሰዎች ሐሳባቸው ኖርማል ነው እንዲሰማቸው ይችላል ሁሌም ስለሚያረጉት ስለሚያስቡት በቃ ሰውን ስለመግደል ወይ ሰውን ስለማጥቃት ሰውን ስለማማት የሰውን ክብር ስለማዋረድ ደጋግሞ የሚያስቡና የሚያወሩ ሰዎች ይሄ የህይወታቸው አንዱ ዘይ ነው ብለው ያስባሉ ስለዚህ የህይወት አካል እንጂ ክፉ ነው ብለው ማያስቡ ናቸው
كفو مولون جن يمتاوكو ياسابو باتسو كاسي درسن لبوسي سابابر كسموسي سابر هيوتوسي كودان سلازي كفو اصابو الجزي كفو مولون كماوكونا بجامر هولجيزي بيون تنشن بيون مثل كفو مصا فزمول كالل بمنم ما مكنيو كفو نغر لكالل بمنم ما لتا مكنيو كفو نغر دم مدرك بجامرو كفو ونغر بمصابنا سلازي كفو نغر مصا كفو مهونون ليتو ماوك هي بجامرة وصايو نغر هممون سياكنو سو ود هكمن نو ميدو همم تنيان ود هكي ميدو جيتا نستمارو ني صادق ني ني كو چگري لبين ماسبو ميوان ني ني يال انسو منفس كدوس ماد نو مدهن يالم ماد نو مكنياتوم جيتا نستمارو على صادقان مرايت ياسفلقاچو لهمم تنيوچ ني لتينيوچ مرايت ياسفلقاچو تينيان ني بلو لمياسبو ماسبو حسابو لو قدس نو لميلو እንዴት አርቆ ለነሱ መፍቴ ዘጋጅላችሁ ስለዚህ መፍቴ ለክፋሳ መፍቴ እንዲመጣ ክፉ መሆኑ ለይቶ ማወቅ ያስፈልጋል ሁሌ ቀን ውስጥ ቀን ሙሉ የምናስበውን ሐሳብ ያዳመጥን ይሄ ክፉ ሐሳብ ነው ይሄ ደግሞ ክፉ ሐሳብ አይደለም ማለት ይገባል አንድ ሰባኪ ሲናገሩ ሰማሁት ምንድነው ከሰው ጋር ተቃላቀየ ተቀምጨ ወሬ ያወራ ድንገት መሃል ላይ አንዳንድ የውሸት ነገር ጨምራለሁ እና ወዲያው ድንግጬ አሁን የተናገርኩት ነገር ውሸት ነው بيه بسووچ فيتراسينا واردوال سلازي ايمروي موارد سلميفلي سلميفرا ما كفو نغروچن كوستي ما منچ تاقومال عند قن راجي يمولا عندي تقونجوش يتايو ني تدار يالين سوني طرواتنا يولش ني تدار يالين سوني غن بتام لكادلو مانچنا يچي تمنيوش حاطاتنيا سوني الكواتال كرا غباش يتيو غن سويو يهنن يميادرغو تحسباچو نتقوم كفو مولون يتناقوا لهولثاتشو كفو حساب نو هي يالوت نو سلازي حولي بمن نهدبت مقد كله بمن ناسبو بمن نادرغو نغر كله بمن ناسبو كفو حساب سيون يكفو نو تاو مالت يكبال ሁለተኛው نغر كفو حساب زار مون دم بدم ماوق አለብን باسبن قطر يانن نغر يزرع نو اندور ماوق አለብን بيوتاچن است حساب تل غلبت الله حساب قلبت يالو زرن كفو بحسابن كتر كفو مياسو سووش بزرعشن ناقين يالن سوا يوت قلن يمن من السووش اقوى ماتشن حساب اتشن للمرا مريكا بلهم دنو سوو ميوت قلن سونا نوين اندا سونا ويمن ناسبو لفتشي لفتشي كنتونو لهم دنو كنتو منوانو من دنو شكراتشن بلهم ميك ما مديك اسفقا كفو حساب بلباتشن وستقياد درنو ለምን መሰለሽ ክፉ ክፉን ይጣራል ክፉ ክፉን ይጣራል ክፉ ሐሳብ ባሰብን ቁጥር በዙሪያችን ክፋት ይከበናል በቃ ክፉ የሚባለው ነገር ሁሉ ክፉ ውሻ ክፉ አለቃ ክፉ ጓደኛ ክፉ ሾፌር ታክሲ ሾፌር ሳይቀር ክፉ የቤት ሰራተኛ ክፉ የትዳር አጋር ክፉ ልጅ ክፉ አማች ክፉ ሁሉ ክፉ ይሆናል ምክንያቱም ክፉ ሐሳብ ዘር ነው ለዚህ ቆነ እግዚአብሔር ቃል የቅኖች ትውልድ ተባረካለች ይላል ቅኖች በቅን ስለሚያስቡ ብሩክስ ትውልድ አላቸው ልጆቻቸው ሁሉ የተባረኩ ናቸው ልባቸው ቢከፋ ሰዎች ግን የሚዘሩት ዘር ህይወታቸውን ሙሉ ለሙሉ ይወርሳል ለዚህ ክፉ ዘር ቀደም እንዳልኳችሁ ክፉ እንዲከበን ያደርጋ ቁጭ ብላችሁ ክፉ ነገር ስታስቡ ቶሎ ብላችሁ ንቁ አደጋ ውስጥ እየገባችሁ እንደሆነ ማንንም አይባችሁ ማሰባችሁን ያለናንተና ለእግዚአብሔር ሰይጣን እንኳን ያቀባችሁ ግን ይሄን መጥፎ ሐሳብ ወስጣችሁ እንዲቆይ አትፍቀዱ እንደሰው ሐሳብ ብልጭ ሊል ይችላል ግን ቶሎ ብሎ መቃወም በኢየሱስ ክርስቶስም ከጠራርጎ ከልብስ ማስወጣት ያስፈልጋል ይሄ ቆሻሻ ነገር ነው ለህይወት ይክፉ ይጣራብኛል ብሎ ቶሎ መታ ያስፈልጋል ወንድማችሁ ላይ ስትቆጡ ጓደኛ ላይ ስታስቡ ቤተሰብ ላይ ስታስቡ ይተራራጋል ላይ ክፉ ሐሳብ ስታስቡ ቀን ላይ ክፉ ነው ብላችሁ ስታስቡ አመቱን ክፉ ስታደርጉ ሁሉ ነገር ክፉ ስታደርጉ ወይ በክፉ ስታስቡት ክፉ ወዘናችን ከቦን እናገኛለን ይሄንን በሚገባ ማወቅ ስለዚህ ይሄን سنናውቅ ነው ምን ተነቀቀ
ሌላው ክፉ ሐሳብ የመንፈስን ጉልበት ይሰብራል። ልክ እንደውስ ጨው ነው ውስጣችን የጨውቃ ጨውን ጨውንቃ እንደሚበላው ጨው ጨውንቃው ይበላል። መርዝም የያዘውን ነገር ነው ይበላው ይመጣ አሲድም ቢሆን። ልክ እንደዚህ ነው ክፉ ሐሳብ ራሳችንን እንነጥፋበት መንገድ ነው። ሱሳይድ እንደማድረግ ነው ክፉ ሐሳብ ማሰብ ማለት ነው። ራስን እንደማጥፋት ነው። ሰው በገዛ ልቡ ሐሳብ ይበተናል። ፈንድቶ ልክ ድማሜት እንደፈነዳው እንደበተነው ድንጋይ ተበታት ነው ጥንካሩ ብርታቱ ብትንትን ወጥቶ ይቀራል። ብዙ ሰዎች በክፉ ሐሳብ ምክንያት እየቆሙ ወድቀዋል። ራስን መግደያ መንገድ ይህ ማወቅ አለባቸው። በጣም ጎጂ ነጭ ናጫ ከሰው ጋር ማይግባባ ያደርገን ሐሳባችን ክፉ ነው። ሐሳባችን ስሜታችንን ይቃኘዋል። ስለዚህ ስሜታችን ሲንጸባረቅ ክፉ ነን። በቃ ክፉ ሐሳብ ወስጣችን ስላለ ክፉ ሰው ነው የምንሆነው። ሰው ጠል ነው የምንሆነው። ሰውን ጥምድ አድርገን እንይዛለን። ከማንም ጋር ማይገጥም እንሆናለን። መጣ ደግሞ ምትባይ ወይም ምንባል እንሆናለን። ምክንያቱም የክፉ ሐሳብ ውጤት ይሄ ነው። የሰውነትን የመንፈስን ጥንካሬ ይሰባብረዋል። ስለዚህ ራሳችንን እየጎዳ ጤንነታችንን እየተጎዳ ማህበራዊ ግንኙነታችንን እየተጎዳ መንፈሳዊ ህይወታችንን እየተጎዳ ህብረታችንን እየተጎዳ እንመጣለን። ጉዳት በቃ ማጠቃለያ ውጤቱ ጉዳት እየሆነ ይመጣል። ስለዚህ የክፉ ሐሳብ ውጤት ራስን እንደበላተን በልባቸው ሐሳብ ቢኮሩ ትዕቢተኞች ወይም ክፎችን በታተናቸው ብላለች እመቤታችን ቅድስት ድንግል ማርያም። ይበታተናል ነው። ከባድ ነው ክፉ ማሰብ። አንዳንድ ጊዜ በህይወታችን ክፉ ሐሳብ ልክ እንደ ግብዣ እንደ ማታለያ ሆኖ ሊመጣብን ይችላል። ለምሳሌ ናቡቴን ስናየው አካብ የተባለው የእስራኤል ንጉስ የአባቶቹ ያወረሱትን መሬት እንዲሸጥለት ጠይቆት ነበር። ብዙ ገንዘብ ነው ከንጉሱ የሚቀበለው፣ ወርቅ ነው የሚሰጠው። ግን የለሱ ክፉ ሐሳብ ነበር። ማንነቱን፣ ክብሩን፣ ቤተሰባዊ ክብሩን ሸጦ በልቶ እንደመኖር ከዛ ምንድን ያሉ ይህ ሐሳብ ክፉ ሐሳብ ከኔ ይራቃል። በመጀመሪያ የአካብ ገንዘብ እንዳያታልለው በልቡ ገንዘብን የመውደድ ክፉ ሐሳብን ተቃወመው። ይሄ ክፉ ሐሳብ ከኔ ራቀ እንዳለውም ያ ክፉ ሐሳብ ከልቡ ራቀ። በፍጹም ርስቴን አላስነጥቅም ብሎ ሞት። ስለዚህ ክፉ ሐሳብ አንዳንዴ ከውጭ ግብዣ ሊመጣ ይችላል። ሰዎች ስለ ሰው ሊያምሩ ሊያሙልን ይችላሉ። ክፉ ሐሳብ ይከቱብናል። ምናከብረውን ሰው አምተው ያስጠሉናል። ስለሆነ ነገር ወይ ስለ መንግስት ወይ ስለ ቤተክርስቲያን ወይ ስለሆነ ፖለቲካ ወይ ስለ ግለሰብ አንድ ሰው መጥቶ የሚነግረን ነገር ክፉ እንድናስብ ያደርገናል። ግን ይህ ክፉ ሐሳብ ከሚያራቅ ማለት ይገባል። ብዙ ጉዳት ነው የሚያመጣው። ህይወታችንን ነው የሚበላው። ስለዚህ ይህ ሐሳብ ከሚያራቅ ብሎ መቃወም ሐሳብ በውስጣችን ሲመጣ ተገቢ ነው። ትልቁ ዲሲፕሊን ይሄንን ሐሳብ ከልብ መቃወም ነው። ራስ ላይ የሚወሰድ እርምጃ ዝም ካልን ፊት ከሰጠነው ግን ሰውነታችን አውሬ ነው የሚሆነው። ሰው ይገርማችኋል፣ አውሬ ሊሆን ይችላል ዝም ከተባለ። ወደ ድሮ ወዳልሰለጠነው ድንጋይ ዘመን ሰው ይመለሳል። ግን ራስን የተቆጣጠሩት ተው ሐሳቤ፣ ክፋት ታስብ፣ ክፋት ጥራብኝ፣ ስለማንም ክፋት ትመልከት፣ ስለማንም ክፋት ታወራ፣ ህይወቴ ይቅና፣ ተወኝ ማለት ይገባል። ይሄ ክፉ ሐሳብን በደንብ አድርጎ ውስጣችን፣ ልባችን፣ አይምሯችን ክፉ ሐሳብ ጎጅ እንደሆነ እያመነ እንዲመጣ ያግዘዋል። ሁለተኛው ክፉ ሐሳብ ሲመጣ መንፈስ ቅዱስ ህሊናን እንዲቆጣጠር መጠየቅ ያስፈልጋል። ከዚህ ቀደም ይህን ትምህርት አስቀምጫለሁ። ብዙዎቻችን የማንጠቀምበት ነገር ነው። መንፈስ ቅዱስ እንዲሰራ በህይወታችን መጥራት ይገባናል። ወደ ህይወቴ ግባ ማለት ይገባል። ካልነው በኋላ ደግሞ መጠበቅ አለብን። ጠርቻለሁ፣ እየጠበቅኩ ነው ማለት አለብን። ዝም ብሎ መንፈስ ቅዱስ አእምሮን የማጠብ ውስጥን የመቀደስ አቅም ይሰጠናል። ሳናውቀው ተቀድሰን እንገኛለን፣ በርትተን እንገኛለን። በእሳት መካከል የሚራመዱ የእግዚአብሔር መላእክት ሆነን እንገኛለን።
ምክንያቱም ክፉ ሐሳብ ሳት ነው ዓለሙን ሁሉ ንድድ አርጎ ይበላል ሰው ሁሉ የተያዘበት ነው ክፉ ሐሳብ ሙዚቃው ስለ ክፉ ሐሳብ ነው ስነ ጽሑፉ ስለ ክፉ ሐሳብ ቪዲዮዎቹ ስለ ክፉ ሐሳብ ፊልሙ ሲኒማ ሁሉ ይሄንን ነው የሚነግረናል እሳት መካከል የሚራመዱ መላእክት ነው የሚመስለው አንድ ሰው ክፉ ሐሳብን በመንፈስ ቅዱስ ኃይል ለማሸነፍ ሲመጣ ስለዚህ እግዚአብሔር ቀስ ይያለ ያደራጀው ያደራጀው ያሸነፈለት ክርስቶስ በመንፈሱ በኩል እየሰራ ይመጣል ስለዚህ አይምሮ ቅዱስ ይሆናል ዝም ብሎ የውሃ ደግሞ ይመጣል የውሃነት ደግሞ የክፉ ሐሳብ ተቃራኒ ነው ሰው የውሃ ሲሆን ክፉ ማሰብ አይችልም እኔ ቢሆንስ ብሎ ያስባል ወንድሜ ቢሆንስ ብሎ እናቴ ልጅ ቢሆንስ ብሎ ያስባል ሰው ሊጎዳ ብሎ ያስባል እግዚአብሔር ያዝናል ብሎ ያስባል ስለዚህ የውሃነትን መንፈስ ቅዱስ ያመጣው እየተካ ይመጣል ለምን መንፈስ ቅዱስ ርግብ ነው ረግብ ደግሞ የውሃነት አይደል የውሃነትን ያስተማረው ሲመጣ ክፉ ሐሳብ በልብ ውስጥ ቦታ ያጣ ይመጣል ሁሉ ጊዜ ብርሃን ባለበት ጨለማ ስፍራ እንደሚለቅ ማለት ነው እና የክፉ ሐሳብ ትልቁ መከላከያ ራስን ለመንፈስ ቅዱስ መስጠት ነው ከዛ ውጪ ክፉ መረጃዎች ከሚገቡብንን ብዙ በሮች ስላሉ አይኖች አሉ ጆሮች አሉ ስሜት ዋስቶቻችን በጣም ብዙ ናቸው እነሱን ከመዝጋት ይልቅ ምናነበውን ምንሰማውን መምረጥ በጣም ወሳኝ ነው ዝም ብሎ ሰው ሐሜት ሲነገረን ቁጭ ብለን መስማት የለብንም ምክንያቱም ሐሜት በልባችን ውስጥ ክፉ ሐሳብ ይዞ ይመጣል ያሸክመናል ያስገባል በጣም የምንወደው የምናከብረው ሰው ጠልተናት እንገኛለን ምናምናትን ተጠራጥረናት እንገኛለን ከምንሰማው ጆሮአችን ውስጥ ከሚገባው ተነስተን ማለት ነው ነገር ግን መርጠን ከሰጠነው ሰውነታችን እንደሚያስበው እንደሚያየው እንደሚሰማው እንደሚያነበው ነው የሚሆነው እና ክፉ ሐሳብ በውስጣችን እንዳይጸነስ የውጭ ደጆቻችንን እና ከውጭ ደጆቻችን የሚገቡትን ነገሮች ለይቶ ማሳየት ይገባል በአጠቃላይ ክፉ ሐሳብ ጎጂ ራስን አጥፊ እንደሆነ በመረዳት ከምንጩ በደንብ መስራት ይገባል ኤልሳ ያሪኮን ህዝብ ሲፈዋቸው ሲፈወስላቸው ምንጩ እንዲፈወስላቸው ፈሳሹ ተፈወስ ሐሳባችሁ ሲፈወስ ብዙ ጊዜ መንገዳችሁ ሲያወታችሁ ግብራችሁ ሁሉ ስራችሁ የተቃና ላይ ተፈወሰ መሆኑ አይቀርም ብዙ ለተባልንበት ተስፋ አለን የሰማነውን በልቦናችን ይጻፍልን እግዚአብሔር ቸርነት የመቤት የበረከት የመላእክት ጥበቃ አብሮን ይሁን መልካም ጊዜ ከነገና ተነጎዳ እግዚአብሔር ይፈቅድ ላይቭ ስትሪም ሁለት ቀን ተከታታይ ያለን እንኳን ለዋዜማ ማለት ድረሳችሁ ቀሳሽ አሸናፊ ነኝ ሰላም